እንደምናላችሁ ተማሪዎች የዛሬው ትምህርታችን የፍሬሽማን ፊዚክስ ይሆናል። ጀነራል ፊዚክስ ከዛ ውስጥ አንደኛውን ፓርት እናያለን። ስለ ፓርቲክል ዳይናሚክስ እንመለከታለን ማለት ነው። ስለዚህ ፍሬሽማን ላይ የምታስታውሱት ፊዚክስ ትወስዳላችሁ። የፊዚክስ እውቀታችሁ ደግሞ ሞር ኢንጂነሪንግ ስትገቡ ሌሎች ሳይንሶች ጋር ስትገቡ የበለጠ ኮምፒታንት ሆናችሁ እንድትወጡ የሚያግዛችሁ ነው ማለት ነው። ስለዚህ ፊዚክስን ያው ይፈራል እና ፊዚክስ መፍራት ሳይሆን መጋፈጥ ነው የሚያስፈልገው። እንዴት አድርገን ነው የምንጋፈጠው? እንዴት አድርጋችሁ መጋፈጥ አለባችሁ? እንዴት አድርጋችሁ መስራት አለባችሁ? እንዴት ማጥናት አለባችሁ የሚለው በቀላሉ እየተረዳችሁ እንድትሄዱ ነው። ስለዚህ ከኔ ጋር በምንቆይባቸው ሰዓታት በተቻለ መጠን በቀላሉ እናንተ በሚገባችሁ መልኩ ለማቅረብ እሞክራለሁ። ጥያቄ ካላችሁ የሚያስፈልጋችሁ ነገር ካለ ደግሞ በኮሜንት ላይ ሀሳባችሁን አስተያየታችሁን ልሰጡኝ ትችላላችሁ ማለት ነው። ስለዚህ የምንጀምረው ዛሬ ምንድነው ስለ ፓርቲክል ዳይናሚክስ ነው። ፓርቲክል ዳይናሚክስ እንደምታስታውሱት ከፓርቲክል ካይኔማቲክስ ላይ አይታችኋል። ፓርቲክል ካይኔማቲክስ ስለ ፓርቲክሎች እንቅስቃሴ የሚያጠናለን ብቻ ነው። ስለ እንቅስቃሴዎች ብቻ የሚያጠናለን ፓርት ፓርቲክል ካይኔማቲክስ ብለን እንጠራዋለን ማለት ነው። እንቅስቃሴው ምንም ፈጥረው የሚለው ነገር አያየውም። እዛ ጋር ስለ ፎርስ ምንም ሳይመለከት ግን ስለ እንቅስቃሴ ብቻ የሚያጠናለን ፓርት ፓርቲክል ካይኔማቲክስ ብለን እንጠራዋለን። ፓርቲክል ዳይናሚክስ ጋር ደግሞ ስንመጣ ሁለቱንም ነው፣ ሞሽን ፕላስ ዘ ኮዝ ኦፍ ሞሽንን አንድ ላይ አጣምሮ የሚይዝልን ነው። ስለዚህ ዳይናሚክስ ማለት ዳይናሚክስ ዲልስ አባውት ሞሽን ፕላስ ዘ ኮዝ ኦፍ ሞሽን፣ ስለ ሞሽንም ስለ ኮዝ ኦፍ ሞሽንም አንድ ላይ የሚያጠናልን ፓርት ነው፣ ወይም የሚያጠናልን የትምህርት ክፍል ዳይናሚክስ እንለዋለን ማለት ነው። ስለዚህ አንደር ዳይናሚክስ we are going to define force። ምንድን ነው ፎርስ? what is force የሚለውን እናያለን። ፎርስ ማለት it's a pull or a push exerted on an object that can cause motion or that can cause deformation። ፎርስ የምንለው አንድ ኦብጀክት ላይ ኤግዘርት የሚደረግ በመግፋት ሊሆን ይችላል ወይ ደግሞ በመጎተት ሊሆን ይችላል። አንድ ኦብጀክት ላይ አንድ ፓርቲክል ላይ አክት የሚያደርግ ፎርስ ነው። ወይ መግፋት ይሆናል ወይ ደግሞ መጎተት ይሆናል። ይሄም ደግሞ ምንድነው የሚያደርገው? ሞሽንን ይፈጥራል ወይ ደግሞ ዲፎርሜሽን ይፈጥራል ማለት ነው። ሞሽን ይፈጥራል ብለን ስንናገር from the state of rest to the state of motion ሊሆን ይችላል። from the state of motion to the state of rest ሞሽንም እንዲቆም ሊያደርግ ይችላል። እንቅስቃሴ ላይ ያለን ነገር እንዲቆም ብንፈልግ ፎርስ በተቃራኒ አቅጣጫ አክት ብናደርግ ይቆማል። ለምንድን ነው የሚቆመው? ፎርስ አፕላይ ስላደረገን ነው። ስለዚህ ፎርሱ ምን አደረገው ማለት ነው? ከእንቅስቃሴ ወደ እንቅስቃሴ አልባነት ቀይሮታል። እንደገና ደግሞ ከእንቅስቃሴ አልባ ወደ እንቅስቃሴ እንዲቀየርም ፎርስ ያስፈልጋል ማለት ነው። ስለዚህ ፎርስ ማለት it's a push or a pull exerted on an object acts on a particle and the particle may move። ፓርቲክሏ ሙቭ ልታደርግ ትችላለች። or the particle may come to rest። ወደ ከእንቅስቃሴ ወደ እንቅስቃሴ አልባነት ልትመጣ ትችላለች። or ከእንቅስቃሴ አልባ ወደ እንቅስቃሴ ልትመጣ ትችላለች ማለት ነው። ስለዚህ ፎርስ ማለት it's a pull or a push exerted on a particle or act on a particle and the particle may move or the particle may stop, may move or stop from moving። ሙቭ እያደረገች ከነበረችበት ልትቆም ትችላለች or ደግሞ ልትንቀሳቀስ ትችላለች ማለት ነው። ኔት ፎርስ ደግሞ የምንለው አንድ ፓርቲክል ላይ ብዙ ፎርሶች አክት ሊያደርጉ ይችላሉ። ስለዚህ የነዛን ፎርሶች ሪዛልታንት መፈለግ እንችላለን። ቬክተር ላይ አይታችኋል። ቬክተር አልጀብራ ላይ ሪዛልታንት ቬክተር ማለት the sum of all the vectors acting on a particle፣ አንድ ፓርቲክል ላይ አክት የሚያደርጉ ቬክተሮችን ድምር መፈለግ ማለት ነው። ስለዚህ ኔት ፎርስ የምንለው ሪዛልታንት ፎርስ ነው። ሪዛልታንት ፎርስ ነው whose effect is the same as the effect of those forces which are being added። እዚህ ጋር አንድ ፓርቲክል ብትኖረኝ እዚህ ፓርቲክል ላይ ብዙ ፎርሶች አክት ሊያደርጉ ይችላሉ። F1 F2 F3 F4
እንዲህ ያለ ብዙ ፎርሶች ሊኖሩ ይችላሉ። ስለዚህ የእነዚህን ፎርሶች ምን መፈለግ ይችላለሁ? ሪዛልታንት ቬክተር መፈለግ ይችላለሁ። የእነዚህ ቬክተር ፎርስ ሪዛልታንት ቬክተር መፈለግ ይችላለሁ፣ ኦር ፎርስ መፈለግ ይችላለሁ። ስለዚህ ኔት ፎርስ ማለት ኔት ፎርስ የምንለው the sum of all the forces acting on the particle ነው over all i's in this case i ከስንት ነው? ከ1 እስከ 4 ነው የሚሄደው። ያ ማለት ምንድነው? f1 ፕላስ f2 ፕላስ f3 ፕላስ f4 ማለት ነው። እነዚህ አራት ፎርሶች ሲደመሩ ማን ይሰጠኛል ማለት ነው? ሪዛልታንት ፎርስ ወይም ደግሞ ኔት ፎርስ ይሰጠኛል ማለት ነው። ይሄ ኔት ፎርስ ምን ነው? ሪዛልታንት ፎርስ ወይም ደግሞ ኔት ፎርስ የሚሰጠኝ የነዚህ አራቱ ፎርሶች ድምር ነው። ስለዚህ የዚህ ፎርስ ኢፌክት እና የነዚህ ፎርሶች ኢፌክት በጥቅሉ ተመሳሳይ ነው ማለት ነው። ኔት ፎርስ እንደዚህ ካየን there are different types of forces. ፎርስን in terms of their natures መክፈል እንችላለን። types of forces ስንት አይነት ፎርሶች አሉን? አራት አይነት ፎርሶች አሉን። አንደኛው ምንድነው? ግራቪቴሽናል የምንለው ማለት ነው። ግራቪቴሽናል። ሁለተኛው ኤሌክትሮማግኔቲክ፣ ሶስተኛው ስትሮንግ፣ ኒኩላር ፎርስ፣ አራተኛው ደግሞ ዊክ ፎርስ የምንለው ማለት ነው። ስለዚህ አራት ፎርሶች አሉን። ግራቪቴሽናል ፎርስ፣ ኤሌክትሮማግኔቲክ ፎርስ፣ ስትሮንግ ኒኩላር ፎርስ እና ዊክ ፎርስ እንላቸዋለን ማለት ነው። ሌሎች ፎርሶች በእነዚህ ውስጥ የሚካተቱ ናቸው። ሌላው ፎርስ ካን ቢ ኤዘር ኮንታክት ፎርስ ኦር ነን ኮንታክት ፎርስ። ፎርስን እንደገና በሁለት መክፈል እንችላለን። ፎርስስ ካን ቢ ኮንታክት ፎርስ ኦር ነን ኮንታክት ፎርስስ ብለን እንጠራቸዋለን። ፎርሶችን ኮንታክት ፎርስ እና ነን ኮንታክት ፎርስ ብለን እንጠራቸዋለን። ኮንታክት ፎርስ የምንለው ፎርስስ ዛት ኤግዚስት ቢትዊን ቱ ኮንታክቲንግ ቦዲስ ነሰሰርሊ ሁለት ኦብጀክቶች ኢን ኮንታክት ሲሆኑ የሚፈጠር ፎርስ ነው። ስለዚህ ኮንታክት ፎርስ የምንለው arises when there is contact between two particles. በሁለት ፓርቲክሎች መካከል ነሰሰርሊ ኮንታክት ሲኖር የሚፈጠር ፎርስ ምን እንደሆነ ኮንታክት ፎርስ ብለን እንጠራዋለን ማለት ነው። ሁለት ኦብጀክቶች ነሰሰርሊ ምን መሆን አለባቸው? ኢን ኮንታክት መሆን አለባቸው። ኤግዛምፕል ምንድነው ኮንታክት ፎርስ ምንላቸው? ለምሳሌ መስኩላር ፎርስ ማለት ኢን አወር ዴይ ቱ ዴይ አክቲቪቲስ አፕላይ የምናደርገው ለመራመድ ሊሆን ይችላል፣ ለመስራት ሊሆን ይችላል፣ ለመሸከም ሊሆን ይችላል፣ ለመቁረጥ ሊሆን ይችላል፣ ለመፍለጥ ሊሆን ይችላል። የምናደርገው ኃይል ምን እንለዋለን ማለት ነው? ኮንታክት ፎርስ እንለዋለን ማለት ነው። ይሄ ፎርስ በምናደርገው ነገርና በእኛ መካከል ምን አለው ማለት ነው? ኮንታክት አለው ማለት ነው። አክቹዋል ኮንታክት አለው። ሁለተኛው ኖርማል ፎርስ ደግሞ ምንለው ሁለት ኦብጀክቶች ነሰሰርሊ ኢን ኮንታክት ሲሆኑ የሚፈጠር ፎርስ ነው። ይሄ ብሎክ ኦፍ ማስ ኤም ኦን የሆሪዞንታል ሰርፌስ ቢቀመጥ there is an upward force called normal force። ወደ ላይ ምን አለኝ ማለት ነው? ኖርማል ፎርስ አለኝ። ይሄ ኖርማል ፎርስ perpendicular to the interface between the two systems በሁለት ኦብጀክቶች የሚገናኙበት ቦታ ላይ ኖርማል ነው የሚሆነው። ስሙን የሚያገኘው ከዛ ነው ማለት ነው። ስለዚህ ኖርማል ፎርስ አለኝ ማለት ነው። ይሄ ኖርማል ፎርስ የሚፈጥረው በዚህ ብሎክ እና በዚህ ግራውንድ መካከል አክቹዋሊ የሆነ ምን አለ ማለት ነው? ኮንታክት አለ ማለት ነው። ሶስተኛው ፍሪክሽናል ፎርስ ነው። ፍሪክሽናል ፎርስ ደግሞ የምንለው አንድ ብሎክ የሆነ ሆሪዞንታል ሰርፌስ ላይ ያለ ብሎክ ለምሳሌ ቢገፋ በሆነ ፎርስ ወደዛ ብገፋው there is friction
that opposes this motion የዚህን ብሎክ ሞሽን ኦፖዝ የሚያደርግልኝ ምን አለ ማለት ነው? ፍሪክሽን አለ። ያ ፍሪክሽን ምንድነው የሚሆነው? አክት የሚያደርገው ወዴት ነው? በተቃራኒ አቅጣጫ ነው። ከሞሽኑ ተቃራኒ ማለት ነው። ፍሪክሽን አለ እዚህ ጋር። ይሄ ፍሪክሽናል ፎርስ የሚፈጠረው በዚህ ብሎክ እና በሰርፌሱ መካከል ምን ስላለ ማለት ነው? አክቹዋል የሆነ ኮንታክት ስላለ ነው። ኮንታክት ባይኖራቸው ይሄ ፍሪክሽናል ፎርስ ሚኒማም ነው የሚሆነው። ስለዚህ ፍሪክሽናል ፎርስ ሌላኛው ኮንታክት ፎርስ የምንለው ነው። አራተኛው ኢንተራክሽን ፎርስ interaction between two colliding bodies ለምሳሌ እዚህ ጋር አንድ ብሎክ ቢኖረኝ ሌላ ብሎክ እዚህ ጋር ቢኖረኝ በሁለቱ መካከል እንዳለ ማለት ነው። በሁለቱ መካከል አንዱ ላይ ምን ያደርጋል? ፎርስ ኤግዘርት ያደርጋል። ይሄ M1 ቢሆን ይሄኛው ደግሞ M2 ቢሆን M1 exerts a force on M2 and M2 also exerts a force on M1 ይሄ ፎርስ ማለት F1 2 ነው የሚሆነው። ይሄ ፎርስ ደግሞ ማለት F2 1 ይሆናል። F1 2 እና F2 1 ኢኳል ኤንድ ኦፖዚት ናቸው። ኒውተን ሰርድ ሎው ኦፍ አክሽን ኤንድ ሪአክሽን ጋር ስንገባ እናያለን። አሁን ግን ይሄ ኢንተራክሽን ፎርስ የመጣው መቼ ነው? ዱሪንግ ኮሊዥን ነው። ይሄ ዱሪንግ ኮሊዥን ሁለቱ ነገሮች ሲጋጩ the moment they collide በሚጋጩበት ሰዓት አንዱ ላይ ምን ያደርጋል? ፎርስ ኤግዘርት ያደርጋል። ስለዚህ ይሄም ሌላኛው ኮንታክት ፎርስ የምንለው ነው ማለት ነው። ስለዚህ ኮንታክት ፎርስ የምንላቸው ነሰሰርሊ ሁለት ሲስተሞች ኢን ኮንታክት ሲሆኑ የሚፈጠር ፎርስ ነው። መስኩላር ፎርስ የምንለው፣ ኖርማል ፎርስ የምንለው፣ ፍሪክሽናል ፎርስ እና ኢንተራክሽን ፎርስ ዱሪንግ ኮሊዥን የሚፈጠር ፎርስ ማለት ነው። ኮንታክት ፎርስ የምንለው። ነን ኮንታክት ፎርስ ደግሞ የምንለው አክቹዋሊ የሆነ ኮንታክት ሳይኖር ግን ፎርስ ኤግዚስት የሚያደርግ ከሆነ ማለት ነው። እንደማን? ለምሳሌ እንደ ግራቪቴሽናል ፎርስ ሊሆን ይችላል፣ እንደ ኤሌክትሮስታቲክ ፎርስ፣ እንደ ማግኔቲክ ፎርስ። በሁለት ማሶች መካከል ፎርስ አለ፣ በሁለት ቻርጆች መካከል ፎርስ አለ፣ በሁለት ማግኔቶች መካከል ስቲል ፎርስ አለ። ያንን እናያለን ማለት ነን ኮንታክት ፎርስ ምንድን ነው የሚለውን እንመልከት። ሌላኛው ፎርስ ነው የምንለው ነን ኮንታክት ፎርስ የምንለው ማለት ነው። ሁለተኛው ታይፕ ኦፍ ፎርስ ነን ኮንታክት ፎርስ ኢዝ ኤ ፎርስ ኦር ፎርስ ቢትዊን ቱ ቦዲስ ዊች አር ኖት ኔሰሰርሊ ኢን ኮንታክት። ሁለት ኦብጀክቶች ኔሰሰርሊ ኢን ኮንታክት ሳይሆኑ የሚፈጠር ፎርስ ነን ኮንታክት ፎርስ ብለን እንጠራዋለን። ለምሳሌ ምንድነው? ግራቪቴሽናል ፎርስ ምንድነው? ለምሳሌ ሁለት ማሶች ቢኖሩኝ እዚህ ጋር ማስ 1 እዚህ ጋር ደግሞ ማስ 2 ቢኖር በሁለቱ መካከል ምን አለ? ሳም ዲስታንስ አር አለኝ። ግራቪቴሽናል ፎርሳችን ፍሮም ኒውተንስ ሎስ ኦፍ ዩኒቨርሳል ግራቪቴሽን ጂ ታይምስ m1 m2 ዲቫይድ ባይ አር ስኩዌር አለ ማለት ነው። this the amount of the force። ይሄ ፎርስ በሁለቱ ማሶች መካከል አክቹዋሊ የሆነ ኮንታክት የለም፣ ግን ስቲል ፎርስ አለ። በመሬትና በፀሐይ መካከል አክቹዋሊ የሆነ ኮንታክት የለም፣ ግን there is force። where does this force come from? ከየት ነው የሚመጣው ይሄ ፎርስ የሚለው ወደፊት እናያለን። ግን መሬት የራሷን ፊልድ ፕሮዲውስ ታደርጋለች፣ ፀሐይም የራሷን ግራቪቴሽናል ፊልድ ፕሮዲውስ ታደርጋለች። በእነዚህ ፊልዶች አማካኝነት አንዱን ምን ማድረግ ይችላል ማለት ነው? አትራክት ማድረግ ይችላል። ስለዚህ ሙቹዋል አትራክቲቭ ፎርስ አለ በሁለት ማሶች መካከል። ኦልዌይስ ሙቹዋል አትራክቲቭ ፎርስ አለ። ስለዚህ ይሄ ፎርስ ሁለቱ ማሶች ነሰሰርሊ ኮንታክት የላቸውም፣ ግን አንዱ ላይ ፎርስ ኤግዘርት ያደርጋል። and such a force is said to be ነን ኮንታክት ፎርስ እንለዋለን። ነን ኮንታክት ፎርስ ናቸው እነዚህ። ሁለተኛው ኤሌክትሮስታቲክ ፎርስ ደግሞ ምንለው? ለምሳሌ አንድ ቻርጅ እዚህ ጋር ቢኖረኝ q1፣ ሌላ ቻርጅ ደግሞ እዚህ ጋር ቢኖረኝ q2 ቢኖረኝ፣ በሁለቱ መካከል ሳም ዲስታንስ r ቢኖር፣ በእነዚህ ቻርጆች መካከል ፎርስ አለ። ዛት ፎርስ ኢዝ ሴድ ቱ ቢ F is equal to K times Q
q1 q2 divided by r ስኩዌር ማድረግ ይችላል። ዌር k ማለት ምንድነው 1/4 ኤፕሲሎን ኖት ፐርሚቲቪቲ ኦፍ ፍሪ ስፔስ ማለት ነው። በሁለቱ ቻርጆች መካከል አክቹዋሊ የሆነ ኮንታክት የለም፣ ግን ስቲል አንዱ ላይ ምን ያደርጋል ማለት ነው ፎርስ ኤግዘርት ማድረግ ይችላል። ኤንድ ሰች ፎርስስ አር ሴድ ቱ ቢ ነን ኮንታክት ፎርስ። ሶስተኛው ማግኔቲክ ፎርስ። ማግኔቲክ ፎርስ ደግሞ ምንለው ለምሳሌ ሁለት ማግኔቶችን ብትወስዱ ኖርዝ ፖል እና ሳውዝ ፖል ቢኖረው እዚህ ጋር ደግሞ ሌላ ኖርዝ ፖል እና ሳውዝ ፖል ቢኖር እነዚህ ምን ይሆናሉ? ይገፋፋሉ። አንዱን ይገፋዋል። ተቃራኒ ደግሞ ቢሆኑ ሳውዝ ፖል ኖርዝ ፖል ሳውዝ ፖል ቢሆን ደግሞ አንዱን ምን ያደርገዋል ማለት ነው? አትራክት ያደርገዋል። ይሄን አትራክት ያደርገዋል፣ ይሄም ደግሞ ይሄንን አትራክት ያደርገዋል ማለት ነው። ይሄኛው ግን የመገፋፋት ባህሪ ያላቸው ሲሚላር ፎርስ ስለሆኑ ማለት ነው። ስቲል አሁን በሁለቱ መካከል ኮንታክት የለም፣ ግን ፎርስ አለ። ይሄ ፎርስ የመጣው ከምንድን ነው? ይሄ ማግኔት የሚፈጥረው ፊልድ አራውንድ ዛት ፊልድ ሌላ ማግኔት አመጣችሁ ስታስቀምጡ ያ ማግኔት ፎርስን ኤክስፒሪየንስ ያደርጋል፣ ወይ አትራክት ይደረጋል ወይ ደግሞ ይገፋል። እዚህም ጋር ስትመጡ እያንዳንዱ ቻርጅ የራሱን ፊልድ ፕሮዲስ ያደርጋል። እዛ ሪጅን ውስጥ አመጣችሁ ሌላ ቻርጅ ስታስቀምጡ ያ ቻርጅ ምን ያደርጋል? ፎርስን ኤክስፒሪየንስ ያደርጋል፣ ወይ ይገፋል ወይ አትራክት ይደረጋል። መሬት እዚህ ጋር ሁለቱ ማሶች የራሳቸውን ፊልድ ፕሮዲስ ያደርጋሉ። እዚህ ሪጅን ውስጥ እዚህ ፊልድ ሪጅን ውስጥ አመጣችሁ የሆነ ማስ ብታስቀምጡ ያ ማስ አትራክት ይደረጋል። ለዛም ነው መሬት የምትፈጥረው ፊልድ ስትሬንግዝ ኒር ዘ ሰርፌስ ኦፍ ዘ እርዝ እና ኦን ዘ ሰርፌስ ኦፍ ዘ እርዝ ሁሉንም ኦብጀክት ምን ያደርጋል? ወደ መሬት የመሳብ አቅም አለው። ለምን? የመሬት የስበት ኃይል ስላለ ማለት ነው። ግራቪቴሽናል ፎርስ ፊልድ ስትሬንግዝ ስላለ ማለት ነው። ስለዚህ ኮንታክት ፎርስ የምንላቸው ኔሰሰርሊ ኮንታክት ሲኖር የሚፈጠር ፎርስ ነው። ነን ኮንታክት ፎርስ ደግሞ የምንላቸው ኔሰሰርሊ ኮንታክት ሲኖርም ሊፈጠሩ የሚችሉ ናቸው። ስለዚህ ኔሰሰርሊ ኢን ዚስ ኬዝ ኮንታክት የለም፣ ግን ፎርስ ስቲል አለ። ያ ፎርስ ከየት ነው የመጣው? ፍሮም ዘ ፊልድ ፕሮዲስ ባይ ኢች ሲስተም ማለት ነው። አንዱ ላይ ፎርስን ኤግዘርት ማድረግ ስለሚችል ማለት ነው። ስለዚህ ኮንታክት ፎርስ እና ነን ኮንታክት ፎርስ ይሄንን ካየን ኒውተንስ ሎስ ኦፍ ሞሽን ደግሞ ምንድን ነው የሚለውን ነገር ደግሞ እኔ ማለት ነው። ስለ ፎርስ እስከዚህ ድረስ አይተናል። ታይፕስ ኦፍ ፎርሶችን አይተናል። አሁን ደግሞ ምንድን ነው የሚቀረን? ኒውተንስ ሎስ ኦፍ ሞሽን እናያለን ማለት ነው። ኒውተንስ ሎስ ኦፍ ሞሽን ምንድን ነው የሚለን? ኒውተንስ ሎስ ኦፍ ሞሽን የመጀመሪያው ምንድነው? ኒውተንስ ፈርስት ሎው states that a particle, in short ነው, a particle at rest remains at rest. A particle at rest remains at rest, or a particle moving with constant velocity keeps on moving with constant velocity in the absence of net force. In the absence of net force ሳይኖር ማለት ነው። ኔት ፎርስ ከሌለ አንድ ኦብጀክት የፓርቲክል አትሬስት ሪሜንስ አትሬስት። አንድ ፓርቲክል አትሬስት ከሆነች አትሬስት ሆና ትቀጥላለች። የፓርቲክል ሙቪንግ ዊዝ ኮንስታንት ቬሎሲቲ ኪፕስ ኦን ሙቪንግ ዊዝ ኮንስታንት ቬሎሲቲ። በኮንስታንት ቬሎሲቲ የምትሄድ ከሆነ በኮንስታንት ቬሎሲቲ ትሄዳለች። እስከ መቼ ድረስ ማለት ነው? ኤክስተርናል ፎርስ አፕላይ ካደረግን ድረስ ማለት ነው። ኤክስተርናል ፎርስ አፕላይ ካደረግን ስቴት ኦፍ ሞሽን ይቀየራል። ስለዚህ ኢን ዘ አብሰንስ ኦፍ ኤክስተርናል ፎርስ ኢን ዘ አብሰንስ ኦፍ ኔት ፎርስ ሳይኖር ሲቀር አትሬስት ከሆነች አትሬስት ናት። ኢን ሞሽን ከሆነች በኮንስታንት ስፒድ ትቀጥላለች ማለት ነው። ይሄንን ኒውተንስ ፈርስት ሎው ኦፍ ሞሽን ማለት በሌላ መልኩ ምን ማለት ነው? ኢት ኢዝ ኖን አስ ሎው ኦፍ ኢነርሺያ። ኢት ኢዝ ኦልሶ known as law of inertia.
ሎ ኦፍ ኢነርሻ። ኢነርሻ ምንድን ነው? ኢነርሻ ምንድን ነው? ዋት ኢዝ ኢነርሻ? ኢነርሻ ምንድን ነው የሚለውን ማወቅ አለባቸው። ስለዚህ ኒውተንስ ፈርስት ሎ ኦፍ ሞሽን ኢዝ ኦልሶ ኖን አስ ሎ ኦፍ ኢነርሻ ብለን ስንናገር ከምን ተነስተን ነው? ኢነርሻ ምንድን ነው? ኢነርሻ የምንለው ለምሳሌ ታክሲ ውስጥ ቁጭ ብላችሁ ታክሲው እንቅስቃሴ ከመጀመሩ በፊት ታክሲው ቆሟል፣ እናንተም ቁጭ ብላችኋል። ስለዚህ የእናንተ ስፒድ ምን ነበረ ማለት ነው? ዜሮ ነበረ። ድንገት ታክሲው ፍጥነቱን ቢጨምር ሳታስቡት ማለት ነው፣ ድንገት ፍጥነቱን ቢጨምር ምን ትሆናላችሁ? ወደኋላ ነው የምትሆኑት። ያለ ምንድን ነው የሚሆነው? የነበራችሁን ስቴት መቀየር ስለማትፈልጉ ኢን ዘ ስቴት ኦፍ ሬስት ነበራችሁ፣ ኢን ዘ ስቴት ኦፍ ሬስት መቀጠል ስለምትፈልጉ ወደኋላ የምትሉበት ምክንያት ያ ነው። ያንን ቴንደንሲ ነው ኢነርሻ የምንለው ማለት ነው። በታክሲ ደግሞ ስትሄዱ ታክሲው በሚሄድበት ፍጥነት ነው የምትሄዱት እናንተ። ድንገት ታክሲው ፍሬን ቢይዝ እናንተ ምንድን ነው የምትሆኑት? ወደፊት ነው የምትወረወሩት። ለምንድን ነው ወደፊት የምትወረወሩት? መጀመሪያ አብራችሁን በምትሄዱበት ፍጥነት መቀጠል ስለምትፈልጉ ነው። ያንን ቴንደንሲ ነው፣ ያንን እንቅስቃሴ መቃወም፣ የነበራችሁን እንቅስቃሴ የነበራችሁበትን ስቴት ይዛችሁ መቀጠል የመፈለግ አዝማሚያ ምን እንለዋለን? ኢነርሻ እንለዋለን ማለት ነው። ስለዚህ ኢነርሻ ኢዝ ዘ ቴንደንሲ ኦፍ ኤ ፓርቲክል ቱ ሬዚስት ኤ ቼንጅ ኢን ዘ ስቴት ኦፍ ሞሽን። ያ ማለት ምንድን ነው? አትሬስት ከሆነች አትሬስቱን መቀጠል ትፈልጋለች። በኮንስታንት ስፒድ የምትሄድ ከሆነ በኮንስታንት ስፒድ መቀጠል ትፈልጋለች ማለት ነው። ያንን ነው ኢነርሻ የምንለው ማለት ነው። ስለዚህ ይሄ ከማን ጋር እያያዛል ማለት ነው? ከኒውተን ፈርስት ሎ ኦፍ ሞሽን ጋር እያያዛል ማለት ነው። ስለዚህ ኒውተን ፈርስት ሎ ኦፍ ሞሽን ኢዝ ኦልሶ ኖን አስ ሎ ኦፍ ኢነርሻ። ሎ ኦፍ ኢነርሻ mathematically Newton's first law of motion can be written as net force acting on the particle is equal to 0 ማለት ነው። net force acting on the particle is equal to 0 ነው ማለት ምን ማለት ነው? the sum of the forces acting along the x-axis is equal to 0, sum of the forces acting along the y-axis is equal to 0, and sum of the forces acting along the z-axis is equal to 0። ይሄ ማለት ነው acceleration along the x-axis is equal to 0 ነው። ይሄ ማለት acceleration along the y-axis is equal to 0 ነው። ይሄ ማለት acceleration along the z-axis is equal to 0 ነው። acceleration along the x-axis 0 ነው ማለት either ይሄ ደግሞ ማለት either v is equal to vx is equal to 0 ነው or v is equal to constant ነው vx አችን ማለት ነው። acceleration along the y-axis 0 ነው ማለት vy is equal to 0 ነው or vy is equal to constant ማለት ነው። acceleration along the z-axis 0 ነው ማለት vz is equal to 0 or vz is equal to constant ማለት ነው። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? v is equal to either 0 or v is equal to constant ማለት ነው። constant ማለት ነው። አትሬስ ከሆነች አትሬስ ትቀጥላለች፣ በኮንስታንት ስፒድ የምትሄድ ከሆነ በኮንስታንት ስፒድ ትቀጥላለች ማለት ነው። that is known as Newton's first law of motion ማለት ነው። ሁለተኛው ደግሞ ህግ ምንድነው? ኒውተን ሰከንድ ሎ ኦፍ ሞሽን። ኒውተንስ ሰከንድ ሎ states that a particle accelerates in the direction of the resultant force. If there is resultant force acting on the particle, አንድ ፓርቲክል ላይ resultant force ካለ ፓርቲክሏ in the direction of the resultant force ምን ታደርጋለች ማለት ነው? አክሰለሬት ታደርጋለች ማለት ነው። ስለዚህ a particle accelerates in the direction of the net force። ያ ማለት ምን ማለት ነው? the total acceleration። ይሄ ማለት ነው the total acceleration፣ the acceleration of a particle is proportional to the net force. directly actually እዚህ ጋር directly proportional ነው። directly proportional to the net force ምን ማለት ነው? acceleration is directly proportional to the net force acting on the particle
ይህንን ፕሮፖርሽናሊቲ ወደ ኢኳል ሳይን ለመቀየር ምን አደርጋለሁ ማለት ነው? በማስ አባዛለሁ ማለት ነው። ስለዚህ ማቴማቲካሊ ኒውተንስ ሰከንድ ላው is written as net force is equal to mass times acceleration ማለት ነው። motion is written as net force is equal to mass times acceleration. If the net force has x component, y component and z component, so it's true the total acceleration. ስለዚህ ይሄ net force የምንለው if net force has x component fxi plus fyj plus fzk, so it's through the acceleration. Accelerationችን ምን ይላል ማለት ነው? Accelerationችን net force divided by mass ስለሚሆን fxi plus fyj plus fzk divided by mass ይሆናል። ይሄ ማለት fx divided by m ax ይሆናል። ax fy divided by m ማለት ay ነው። ay j plus fz divided by m ማለት az። ስለዚህ ቶታል አክሰለሬሽናችን ኤክስ ኮምፖነንት ዋይ ኮምፖነንት እና ዜድ ኮምፖነንት ይኖረዋል። ኔት ፎርሱ ኤክስ ኮምፖነንት ዋይ ኮምፖነንት እና ዜድ ኮምፖነንት ካለው ማለት ነው። እሺ example 1, two forces F1 is equal to 2i plus 3j Newton and F2 is equal to 4i plus 5j Newton act on a 2 kilogram mass. ሁለት ፎርሶች አሉን F1 እና F2። ሁለቱ ፎርሶች አክት የሚያደርጉት ማን ላይ ነው? M1 ላይ ነው። 2 ኪሎግራም ማስ የሚመዝን ማስ ላይ ነው። ስለዚህ what is the resultant force acting on the mass? What is the magnitude of the force? The resultant force acting on the mass and acceleration as well as the magnitude of the acceleration ነው የሚለው ምንድን ነው? እዚህ ጋር F1 ለምሳሌ እንደዚህ ቢሆን F1 እንደዚህ ያለ F2 ደግሞ somewhere እንደዚህ ሊሆን ይችላል። አላውቅም ዳይሬክሽኑ ስለሆነ ችግር የለውም። F1 እና F2 እንደዚህ ያለ ማለት ነው። ማሱ እዚህ ጋር አለ። ስለዚህ what is the net force acting on this system? ሁለቱ ፎርሶች ናቸው አክት የሚያደርጉት እዚህ ላይ ሁለቱ ፎርሶች ናቸው። ስለዚህ ጊቭናችን F1 is equal to 2i plus 3j ኒውተን ነው። F2 ደግሞ 4i plus 5j ኒውተን ነው። ማስ ደግሞ ስንት ነው? 2 ኪሎግራም ነው። ኤ ኔት ፎርስ ነው የሚለው ኔት ፎርስ ማለት the sum of the forces Fi i ከአንድ እስከ ሁለት ፎርሶች ናቸው እዚህ ጋር ያሉ። ስለዚህ ይሄ ማለት F1 ፕላስ F2 ማለት ነው። F1 2i ፕላስ 3j ነው ፕላስ F2 ደግሞ 4i ፕላስ 5j ነው። ስንት ይሆናል ማለት ነው? 6i ፕላስ 8j ኒውተን ይሆናል። ኔት ፎርሳችን
Therefore, the net force is 6I plus 8J Newton. B acceleration ነው የሚለው the magnitude of the resultant force ነው የሚለው the magnitude of the resultant force ማለት ነው the square root of f x square plus f y square. In this case, the square root of 6 square plus 8 square is equal to the square root of 36 plus 64. The square root of 100 is equal to 10 Newton. Therefore, the magnitude of the resultant is 10 Newton. ማግኒቱዱ ስንት ነው? 10 ማለት ነው። ቀጥሎ ሲ ደግሞ the acceleration ነው የሚለው from Newton's second law we know that net force is equal to mass times acceleration. ይሄ ማለት ነው acceleration is equal to net force divided by mass ነው። ኔት ፎርሳችንን ግን ኤ ላይ ስለሰራን ኔት ፎርሳችን ስንት ነው? 6i plus 8j ነው። ለዛ እናስገባ እስኪ 6i plus 8j ኒውተን ዲቫይድ ባይ ኤም ምንድነው? 2 ኪሎ ግራም 6 ሲካፈል 2 3i plus 8 ዲቫይድ ባይ 2 ማለት 4j ምን ሜትር ፐር ሰከንድ ስኩዌር። therefore አክሰለሬሽናችን ስንት ይሆናል ማለት ነው? 3i plus 4j ሜትር ፐር ሰከንድ ስኩዌር ማለት ነው። ዲ ላይ the magnitude of the acceleration ነው የሚለው the magnitude of the acceleration. the magnitude of the acceleration ማለት is equal to the square root of ax square plus ay square ነው። in this case ax አችን ስንት ነው? 3 ነው። 3 square plus 4 square ይሆናል is equal to the square root of 9 plus 16 is equal to the square root of 25 ሲወጣ ስንት ይሆናል? 5 ይሆናል። 5 ሜትር ፐር ሰከንድ ስኩዌር this is the magnitude of the acceleration. ይህንን በተለያየ መልኩ መስራት ትችላላችሁ። ምን ማድረግ ነው? magnitude of net force ስላገኘን ይህንን ዲ ለምሳሌ or magnitude of net force ማለት ምን ማለት ነው? mass times magnitude of acceleration ማለት ትችላላችሁ። ይሄ ማለት magnitude of acceleration is equal to the magnitude of net force divided by mass ይሆናል። የኔት ፎርሳችን ማግኒቱድ ስንት ነው? 10 ኒውተን ነው። divided by m ስንት ነው? 2 ኪሎ ግራም ስንት ይሆናል? 5 ሜትር ፐር ሰከንድ ስኩዌር። በሌላ መስራት ትችላላችሁ። ለእያንዳንዱ መፈለግ ትችላላችሁ። or ኔት ፎርስ ማለት ምን ብለናል? f1 ፕላስ f2 ነው ብለናል። ይሄ ደግሞ ማለት ነው ከማን ጋር እኩል ነው? ማስ ታይምስ አክሰለሬሽን ጋር እኩል ነው። ኦቨር ማስ ብታደርጉ a is equal to f1 ፕላስ f2 divided by m ይሆናል። ይሄ ማለት f1 divided by m ፕላስ f2 divided by m ይሆናል። f1 divided by m ማለት a1 ይሆናል ፕላስ f2 divided by m ማለት ደግሞ a2 ይሆናል። ይሄ ማለት ይሄ ነው። ይሄኛው ደግሞ ማለት ይሄ ነው። a1ን ትፈልጋላችሁ፣ a2ን ትፈልጋላችሁ፣ ዘን ኤን ማግኘት ትችላላችሁ ማለት ነው። ይሄ ማለት therefore a is equal to a1 plus a2 አድርጋችሁ ማግኘት ትችላላችሁ። because a1 ማለት ለምሳሌ f1 ስንት ነው? 2i plus 3j f1 divided by m ነው። f1 2i plus 3j divided by 2 ነው። ስንት ይሆናል? i plus 1.5 j ማለት ነው። a2 is equal to f2 divided by m ነው። 4i plus 5j divided by 2 ነው። ይሄ ማለት ስንት ይሆናል? 2i plus 2.5j። ይሄንን ብትደምሩ a1 እና a2 ብትደምሩ a1 i plus
1.5 ጄ ነው። ኤቱ ደግሞ ማለት 2i ፕላስ 2.5 ጄ ነው። አይ ፕላስ 2i ማለት 3i ይሰጣችኋል። እዚህ ጋር ያገኘነው ማለት ነው። 1.5 ጄ ፕላስ 2.5 ጄ ማለት 4j ይሰጣችኋል ማለት ነው። በተለያየ መልኩ መስራት ትችላላችሁ ማለት ነው። ይሄንን ሌላው ፍሪክሽናል ፎርስ ምንድን ነው የሚለውን እናያለን። ከዛ በፊት ኒውተንስ ሰከንድ ሎው ሞሽን ነበር ያየነው። ኒውተን ሰርድ ሎው ሞሽን አላየንም። ሶሪ ኒውተንስ ሰርድ ሎው የሚለው ምንድን ነው? for every action there is equal and opposite reaction. State that for every action there is equal and opposite reaction. For every action there is equal and opposite. አክሽን ፎርስ ካለ ኦልዌይስ ምን አለ ማለት ነው? ሪአክሽን ፎርስ አለ ማለት ነው። አክሽን ፎርስ ካለ ሪአክሽን ፎርስ አለ። ሌላው አክሽን ኤንድ ሪአክሽን ፔርስ። እነዚህ ደግሞ አክሽን ኤንድ ሪአክሽን ፔርስ ደግሞ አክት የሚያደርጉት ሁለት የተለያየ ኦብጀክት ላይ ነው የሚሆነው። ስለዚህ አክሽን ኤንድ ሪአክሽን ፔርስ አክት ኦን ቱ ዲፈረንት ቦዲስ። አክሽን ኤንድ ሪአክሽን ፔርስ አክት የሚያደርጉት የተለያየ ኦብጀክት ላይ ነው። ቅድም ለምሳሌ ሁለት ነገሮች ኮላይድ ቢያደርጉ ብያቸዋለሁ። ሁለት ነገሮች ኮላይድ በሚያደርጉበት ሰዓት አንዱ ላይ ፎርስን ኤግዘርት ያደርጋል። ይሄ ኤም1 ቢሆን ይሄኛው ደግሞ ኤም2 ቢሆን ይሄ እዚህ ላይ ፎርስ ኤግዘርት ያደርጋል፣ ይሄኛው ደግሞ እዚህ ላይ ፎርስን ኤግዘርት ያደርጋል። the force exerted by m1 on m2 ይሄኛው ፎርስ ማለት f21 ነው። ይሄኛው ፎርስ ደግሞ ማለት f12 እነዚህ ሁለት ፎርሶች አክሽን ኤንድ ሪአክሽን ፔርስን ፎርም ያደርጋሉ። ቢኮዝ f12 is equal to the negative of f21. They have equal magnitude and opposite direction. equal magnitude and opposite direction. እኩል ማግኒቲዩድ እና ኦፖዚት ዳይሬክሽን መኖሩ ብቻ በቂ አይደለም አክሽን ኤንድ ሪአክሽን ፔርስ ፎርም ያደርጋሉ ብለው ለመናገር። እኩል ማግኒቲዩድ እና ኦፖዚት ዳይሬክሽን መኖሩ ብቻ በቂ አይደለም ማለት ነው። ሶስተኛ ምን ማለት አለበት? they must act on two different bodies. የተለያዩ ሁለት ኦብጀክቶች ላይ አክት ማድረግ አለባቸው ነው። የተለያዩ ሁለት ኦብጀክቶች ላይ አክት ማድረግ አለባቸው። እዚህ ጋር የኤፍ12 ማግኒቲዩድ እና የኤፍ21 ማግኒቲዩድ ተመሳሳይ ነው። ዳይሬክሽናቸው ተቃራኒ ነው። ኤፍ12 ማለት ወደዚህ ነው፣ ቱ ዘ ሌፍት ነው። ኤፍ21 ደግሞ ማለት ቱ ዘ ራይት ነው። ዳይሬክሽናቸው ተቃራኒ ነው። ኤፍ12 አክት የሚያደርገው ኤም1 ላይ ነው። ኤፍ21 ደግሞ አክት የሚያደርገው ኤም2 ላይ ነው። ስለዚህ እነዚህ ሶስት ኮንዲሽኖች መሟላት አለባቸው አክሽን ኤንድ ሪአክሽን ፔርስን ለማሟላት። አንደኛው ኢኳል ማግኒቲዩድ ሊኖራቸው ይገባል። ሁለተኛው ኦፖዚት ዳይሬክሽን ሊኖራቸው ይገባል። ሶስተኛው ሁለት የተለያዩ ኦብጀክቶች ላይ አክት ማድረግ አለባቸው ነው። ስለዚህ አክሽን ኤንድ ሪአክሽን ፎርስስ ኦር ፔርስ should one have equal magnitude. እኩል ማግኒቲዩድ ሊኖራቸው ይገባል። ሁለተኛው ደግሞ opposite should have opposite directions ሊኖራቸው ይገባል። ሶስተኛው should act on two different bodies. እዚህ አክሽን ኤንድ ሪአክሽን ፔርስ የምንላቸው እነዚህን ሶስት ነገሮች ማሟላት አለባቸው። አንደኛው እኩል ማግኒቲዩድ ሊኖራቸው ይገባል። ሁለተኛው ተቃራኒ ዳይሬክሽን ሊኖራቸው ይገባል። ሶስተኛው ግን should act on two different bodies የተለያየ ኦብጀክት ላይ አክት ማድረግ አለባቸው። ስለዚህ ኤግዛምፕል እስኪ ብጠይቃችሁ የሆነ ብሎክ ኦፍ ማስ ኤም rests on the ground ላይ አንድ ማስ ተቀምጧል። ስንት ፎርሶች ናቸው እዚህ ላይ አክት የሚያደርጉ?
ሁለት ፎርሶች አክት ያደርጋሉ። አንደኛው ኖርማል ፎርስ ላይ አለ፣ ሁለተኛው ግራቪቴሽናል ፎርስ ታች አለ። ኖርማል ፎርስ አለ፣ ግራቪቴሽናል ፎርስ አለ። ይሄ ኖርማል ፎርስ እና ግራቪቴሽናል ፎርስ they are equal in magnitude and opposite in direction. ስለዚህ the magnitude of normal force is equal to the magnitude of gravitational force, and the direction of normal force is upward, whereas the direction of gravitational force downward ነው። ስለዚህ normal force and mg have equal magnitude አላቸው፣ opposite directions አላቸው። ሶስተኛው ምንድነው? ከዛ በፊት እነዚህ ሁለቱ ፎርሶች አክሽን ኤንድ አክሽን ፔርስን ፎርም ያደርጋሉ ወይ ነው። አክሽን ኤንድ አክሽን ፎርስ ናቸው ወይ ነው። አክሽን ኤንድ አክሽን ፎርስ ናቸው ለማለት እነዚህ ሶስት ኮንዲሽኖች መሟላት አለባቸው። ሶስት ነገሮች መሟላት አለባቸው። አንደኛው እኩል ማግኒቲዩድ ሊኖራቸው ይገባል። ሁለተኛው ተቃራኒ ዳይሬክሽን ሊኖራቸው ይገባል። ሶስተኛው የተለያየ ኦብጀክት ላይ አክት ማድረግ አለባቸው። ስለዚህ እነዚህ ኖርማል ፎርስ እና ግራቪቴሽናል ፎርስ አክት የሚያደርጉት ማን ላይ ነው? አንድ ሲስተም ላይ ነው። አክት ኦን ዘ ብሎክ ላይ ነው አክት የሚያደርጉት። ስለዚህ ኖርማል ፎርስ ኤንድ ግራቪቴሽናል ፎርስ ኢን ዚስ ኬዝ ካንኖት ፎርም አክሽን ኤንድ ሪአክሽን ፔርስ። ኢን ዚስ ኬዝ አክሽን ኤንድ ሪአክሽን ፔርስ አይደሉም ማለት ነው። አክሽን ኤንድ ሪአክሽን ፔርስ ለመባል እነዛን ሶስት ነገሮች ማሟላት ስላለባቸው ማለት ነው። የሚቀጥለው ምንድነው? ፎርስ ኦፍ ፍሪክሽን ነው። ፎርስ ኦፍ ፍሪክሽን እንዳየነው ቅድም ዋን ኦፍ ዘ ኮንታክት ፎርስ ነው። ፎርስ ኦፍ ፍሪክሽን is one of the contact forces። ይሄ ፎርስ ኦፍ ፍሪክሽን የሚፈጠረው ምንድነው? ሁለት ኦብጀክቶች if they are in contact and in relative motion፣ ሁለት ኦብጀክቶች ኮንታክት ኖሯቸው አንዱ ላይ ምን ሲያደርግ ማለት ነው? ሙቭ ሲያደርግ ፍሪክሽን ይፈጠራል ማለት ነው። ስለዚህ arises when two contacting objects are at relative motion, and this frictional force opposes the motion of an object። ፍሪክሽናል ፎርስ የሚፈጠረው ሁለት ነገሮች if they are in contact and in relative motion arises when two contacting objects are at relative motion። አንዱ ላይ ሙቭ ሲያደርግ ማለት ነው። if there is relative motion between two objects in contact frictional force አለ። and this frictional force always opposes the motion of an object, and this frictional force actually depends on the normal force። ይሄ frictional force በኖርማል ፎርስ ዲፔንድ ያደርጋል። on the nature of the surface ዲፔንድ ያደርጋል። frictional force depends on one normal force and ማለት ነው። ሁለተኛው nature of the surface። frictional force always depends on the normal force and on the nature of the surface. Mathematically frictional force is directly proportional to the normal force, and ይህንን proportionality ወደ equal side ለመቀየር frictional force is equal to coefficient of friction times normal force ማድረግ ይችላል ማለት ነው። where this mu is equal to coefficient of friction ይሆናል ማለት ነው። ስለዚህ ፍሪክሽናል ፎርስ በሁለት ነገሮች ነው ዲፔንድ የሚያደርገው። አንደኛው በኖርማል ፎርስ፣ ሁለተኛው ደግሞ በኔቸር ኦፍ ሰርፌስ። ኔቸር ኦፍ ሰርፌስ ማለት ኦን ዘ ራፍነስ ኦር ኦን ዘ ስሙዝነስ። ራፍ ሲሆን ፍሪክሽናል ፎርሱ ትልቅ ነው፣ ስሙዝ ሲሆን ደግሞ ፍሪክሽናል ፎርሱ ትንሽ ነው።
ፍሪክሽናል ፎርስ ጥቅም እንዳለው ጉዳትም አለው። ጥቅም አለው ለመራመድ፣ ለመንቀሳቀስ፣ ለመሮጥ። ፍሪክሽናል ፎርስ ከሌለ ሊሆን አይችልም ማለት ነው። ፍሪክሽናል ፎርስ አድቫንቴጅ አለው። ዲስአድቫንቴጅ ደግሞ ምንድን ነው? ኢነርጂ ዌስት ኦፍ ኢነርጂ ይኖረዋል። ለምሳሌ ኢንዱስትሪ አካባቢ ለምሳሌ ብንሄድ እቃዎች ሊጎዱ ይችላሉ። የምንቀመጥበት ለምሳሌ ልብሳችን መቀመጫችን አካባቢ ያልቃል፣ ጉልበታችን አካባቢ ያልቃል። ፍሪክሽን ያለበት ቦታ ላይ ማለት ነው። ዲስአድቫንቴጁ ያ ነው። አድቫንቴጁ ደግሞ ብዙ ናቸው ማለት ነው። ስለዚህ ዲስአድቫንቴጁን ሚኒማይዝ ለማድረግ ፍሪክሽንን አቮይድ ማድረግ አንችልም፣ ግን ሚኒማይዝ ማድረግ እንችላለን። there are mechanisms by which ፍሪክሽንን ሚኒማይዝ የምናደርግበት። አሁን እዛ ውስጥ አንገባ ማለት ነው። ፍሪክሽን እንደዚህ ካየን ታይፕስ ኦፍ ፍሪክሽን ደግሞ ምንድን ናቸው? ታይፕስ ኦፍ ፍሪክሽን የምንላቸው ሁለት አይነት ፍሪክሽናል ፎርስ አሉ፣ ስታቲክ ፍሪክሽን እና ካይኔቲክ ፍሪክሽን ማለት ነው። ታይፕስ ኦፍ ፍሪክሽን ታይፕስ ኦፍ ፍሪክሽን አንደኛው ምንድን ነው? ስታቲክ ፍሪክሽን። ስታቲክ ፍሪክሽን ስታቲክ ፍሪክሽን የምንለው ፍሪክሽን that arise when the object is at rest relative to the other system። ሁለት ኦብጀክቶች ለምሳሌ at relative rest ሆነው የሚፈጠር ፍሪክሽን ስታቲክ ፍሪክሽን እንለዋለን ማለት ነው። arises when two objects are at relative rest እንቅስቃሴ ሳይኖራቸው ሲቀር የሚፈጠር ፍሪክሽናል ፎርስ ስታቲክ ፍሪክሽን እንለዋለን ማለት ነው። and this static friction mathematically ስታቲክ ፍሪክሽናችን ሲገለጽ እንዴት ነው የሚሆነው? ኮኤፊሽንት ኦፍ ስታቲክ ፍሪክሽን ታይምስ ኖርማል ፎርስ ይሆናል ማለት ነው። where ይሄ ስታቲክ ፍሪክሽን እንለው ኮኤፊሽንት ኦፍ ስታቲክ ፍሪክሽን እንለው ኮኤፊሽንት ኦፍ ስታቲክ ፍሪክሽን ይሆናል ማለት ነው። ልክ አንድ አይነት ፎርም ነው ያላቸው። እዚህ ጋር ሰብስክሪፕት ኤስ ያስገባሁት ምን አይነት ፍሪክሽን ነው የሚለውን አይደንቲፋይ ለማድረግ ነው። ስለዚህ አንደኛው ታይፕስ ኦፍ ፍሪክሽን ስታቲክ ፍሪክሽን እንለዋለን ማለት ነው። ስታቲክ ፍሪክሽን is friction that arise when two objects are at relative rest። እንቅስቃሴ ሳይኖረው ሲቀር፣ እንቅስቃሴ ከመኖሩ በፊት ከመጀመሩ በፊት ያለው ፍሪክሽን ስታቲክ ፍሪክሽን እንለዋለን ማለት ነው። ሁለተኛው ፍሪክሽን ደግሞ ምንድን ነው? ካይኔቲክ ፍሪክሽን ነው። እንቅስቃሴ ሲጀምር የሚኖረው ፍሪክሽን ማለት ነው። እንቅስቃሴ ሲጀምር የሚኖረው ፍሪክሽን ማለት ነው። ሁለተኛው ካይኔቲክ ፍሪክሽን or sliding friction እንለዋለን። kinetic friction or sliding friction. This frictional force arises when two objects in contact are in relative motion. Arises when two objects in contact are at relative motion. ሁለት ኦብጀክቶች ኢን ሪሌቲቭ ሞሽን ካሉ፣ ሁለት ኮንታክቲንግ ኦብጀክቶች ኢን ሪሌቲቭ ሞሽን ካሉ ኦልዌይስ ምን አለ ማለት ነው? ፍሪክሽን አለ። ምን አይነት ፍሪክሽን ነው? ካይኔቲክ ፍሪክሽን ማለት ነው። ስለዚህ ማትማቲካሊ ካይኔቲክ ፍሪክሽን የምንለው እዚህ ኳልቱ ኮኤፊሽንት ኦፍ ካይኔቲክ ፍሪክሽን ታይምስ ኖርማል ፎርስ ይሆናል ማለት ነው። ዌር ኮኤፊሽንት ኦፍ ካይኔቲክ ፍሪክሽን የምንለው coefficient of kinetic friction። እዚህ ጋር የምናየው የሁለቱ ልዩነት የስታቲክ ፍሪክሽን እና የካይኔቲክ ፍሪክሽን ልዩነት ብንመለከት የሆነ ትልቅ ኦብጀክት ቢኖር ማለት ላይ ትልቅ የሆነ ነገር ቢኖር ያንን ኦብጀክት ለመግፋት የሆነ ፎርስ አፕላይ ስታደርጉ አይንቀሳቀስም። ለምንድን ነው የማይንቀሳቀሰው? ማክሲማም የሆነ ምን አለው? ፍሪክሽን አለ፣ ስታቲክ ፍሪክሽን ስላለው ማለት ነው። ስለዚህ ያንን ለማንቀሳቀስ ምን ታደርጋላችሁ ማለት ነው? ፎርስ አፕላይ ታደርጋላችሁ። ቅድም ካልኩት ጋር ደግሞ ታያይዙታላችሁ፣ ኢነርሻ ከምንለው ጋር ማለት ነው። ኢነርሻው ትልቅ ስለሚሆን ትልቅ ፎርስ አፕላይ ማድረግ አለባችሁ።
ሬዚስታንሱ በጣም ትልቅ ስለሚሆን ማለት ነው። ስለዚህ አፖን አዲንግ ፎርስ እየጨመራችሁ ሲሄዱ ስታቲክ ፍሪክሽኑ በዛ ልክ እየጨመረ ሄድና ማክሲማም ስታቲክ ፍሪክሽኑ ትልቅ የሚሆንበት ቦታ አለ። ግራፊካሊ ብናስቀምጥ ለምሳሌ ይሄ አፕላይድ ፎርሳችን ነው። ይሄ ደግሞ ፍሪክሽን ፎርስ ቢሆን ይሄ እንትን ቢሆን እስከተወሰነ ጊዜ ፍሪክሽናል ፎርሱ ምን ያደርጋል? እየጨመረ ይመጣል። ሊኒየርሊ ነው እየጨመረ ይመጣው። በማን? በአፕላይድ ፎርሱ ማለት ነው። ልክ የሆነ ቦታ ላይ ሲደርስ ይሄ ማክሲመም ስታቲክ ፍሪክሽን ይሆናል። this is maximum static friction። ይሄ ከዚህ በኋላ ሊጨምር አይችልም ማለት ነው። ዋንስ እዚህ ጋር ከደረሰ በኋላ ምን ማድረግ ይጀምራል ማለት ነው? እንቅስቃሴ ወደ ካይኔቲክ ፍሪክሽን ይቀየርና ኮንስታንት ይሆናል ማለት ነው። ወደ ካይኔቲክ ፍሪክሽን ይቀየርና ኮንስታንት ይሆናል። ስለዚህ ቅድም ያልኳችሁ ነገር ምንድነው? ትልቅ የሆነ ነገር ቢኖር ያንን ለመግፋት ፎርስ አፕላይ ስታደርጉ አይንቀሳቀስም። አሁንም ፎርስ አፕላይ ታደርጋላችሁ፣ አይንቀሳቀስም። ስለዚህ ፎርሱን እየጨመራችሁ ስትሄዱ ስታቲክ ፍሪክሽኑ በዛ ልክ እየጨመረ ይሄዳል። ፋይናሊ የሆነ ቦታ ላይ ሲደርስ ማክሲመም ይሆናል። ከዛ ምን ማድረግ ይጀምራል? መንቀሳቀስ ይጀምራል። ልክ መንቀሳቀስ ሲጀምር አውቶማቲካሊ ይሄ ስታቲክ ፍሪክሽን ወደ ምን ይቀየራል ማለት ነው? ወደ ካይኔቲክ ፍሪክሽን ይቀየራል ማለት ነው። ወደ ካይኔቲክ ፍሪክሽን ይቀየራል። ስለዚህ ሁለት ሪጅኖች አሉ። አንደኛው ምንድነው? ስታቲክ ሪጅን የምንለው ነው። ይሄኛው ፓርት ስታቲክ ሪጅን፣ ይሄኛው ደግሞ ካይኔቲክ ሪጅን እንለዋለን ማለት ነው። ካይኔቲክ ሪጅን የምንለው ካይኔቲክ ፍሪክሽን የሚፈጠርበት ቦታ ማለት ነው። ስታቲክ ሪጅን ደግሞ የምንለው ስታቲክ ፍሪክሽን የሚፈጠርበት ቦታ ማለት ነው። ስለዚህ ከዚህ ዲያግራም የምናገኘው ነገር ምንድን ነው? ስታቲክ ፍሪክሽን ኢዝ ግሬተር ዛን ካይኔቲክ ፍሪክሽን። that is static friction is greater than kinetic friction ማለት ነው። ስታቲክ ፍሪክሽን የምንለው ደግሞ ምንድን ነው? ቅድም ማትማቲካሊ እዚህ ጋር አስቀምጥነው coefficient of static friction times normal force greater than coefficient of kinetic friction times normal force ይሆናል። ኖርማል ፎርስ እዚህ ጋር ስለሆነ ማጥፋት ይችላለሁ ማለት ነው። coefficient of static friction is greater than coefficient of kinetic friction ማለት ነው። ስለዚህ coefficient of static friction is always greater than coefficient of kinetic friction። ስለዚህ ፍሪክሽናል ፎርስ ሁለት አይነት ፍሪክሽናል ፎርስ አለ፣ ስታቲክ ፍሪክሽን እና ካይኔቲክ ፍሪክሽን። ስታቲክ ፍሪክሽን እንቅስቃሴ ከመጀመሩ በፊት ያለው ፍሪክሽን ሲሆን እንቅስቃሴ ከጀመረ በኋላ ያለው ፍሪክሽን ደግሞ ካይኔቲክ ፍሪክሽን ወይም ደግሞ ስላይዲንግ ፍሪክሽን ብለን እንጠራዋለን ማለት ነው። እሺ ጥያቄ ስላችሁና ያን ጥያቄ ሞክራችሁ ኮሜንት ላይ መልሳችሁን ታስቀምጡልኛላችሁ ማለት ነው። አንደኛ የት ጋር እንዳላችሁ ለእኔም እንደ ፊድባክ ስለሚሆነኝ ኮሜንት ላይ መልሳችሁን ታስቀምጡልኛላችሁ። ከዛ ሰራላችኋለሁ ማለት ነው። የሆነ መኪና አለ። ይሄ መኪና እየሄደ ነው። ይሄ መኪና አክሰለሬት እያደረገ ነው። እዚህ መኪና ውስጥ ግን ፍሮም ዘ ሲሊንግ ኦፍ ዘ ካር ከመኪናው ጣሪያ ላይ የሆነች ኳስ ማሷ የሚሆነች አለች። እሷን ምን አድርገናል ማለት ነው? አንጠልጥለናል። በገመድ የታሰረች ኳስ አለች ማለት ነው። በገመድ የታሰረች ኳስ አለች። መኪናው አክሰለሬት ሲያደርግ ወደፊት ሲሄድ ምን እንደምታደርገው ዲፍሌክት ታደርጋለች ወደኋላ ማለት ነው። ዲፍሌክት ስታደርግ በምን ያህል ነው የምታደርገው? 37 ዲግሪ ፍሮም ዘ ቨርቲካል ማለት ነው። ስለዚህ የመኪናው አክሰለሬሽን ምን ያክል ቢሆን ነው በ37 ዲግሪ ዲፍሌክት የምታደርገው? ስለዚህ ዋት ዊል ቢ ዘ አክሰለሬሽን ኦፍ ዘ ካር፣ የመኪናው አክሰለሬሽን ስንት ነው? የመኪናው ማሰር ተሰጣችሁ። መኪናው ውስጥ ግን ከጣሪያው ላይ የሆነች ኳስ ታስራለች። መኪናው ሲሄድ ኳሷ ዲፍሌክት ታደርጋለች በሆነ አንገል 37 ዲግሪ ማለት ነው እንጂ ጌት። ስለዚህ አሁን መኪናው አክሰለሬት እያደረገ ነው። መኪናው ምን ያህል አክሰለሬሽን አለው የሚለውን ሞክራችሁ መልሳችሁን ኮሜንት ላይ ታስቀምጡልኛላችሁ። ለዛሬ እዚህ ላይ በቃናል። በሚቀጥለው ሌሎች ዲቴል የሆኑ ነገሮችን የምናይባቸው እንትኖች ስለሚኖሩ አንዳንድ እንትኖችን በቴሌግራም ቻናላችንም ኢንፎርሜሽን መለዋወጥ እንችላለን። በኮሜንት ላይም የምትፈልጓቸውን አስተያየት ካላችሁ፣ ሀሳብ ካላችሁ፣ ጥያቄዎችም ካሏቸው በዛ ላይ ፎርዋርድ ብታደርጉልኝ ደስ ይለኛል። አመሰግናለሁ።